سلام سلام دينا شو دينا يتكبرها شو يشان علي تكتاتي وشو السلام كله بيسو الملكة كله أوكي كله دينا أنا ألو لاتو كزابر اسم سجانيون زارين قدين با أولين ديت بر ماغين تشال الميلون عندو كاتتا برون ودا أكاونت هاتشن عنديت ماسك باتن دمي چان عندي بچانل لين جوكر يمي بالي يوتيوب چانل كابر جالو ماسنو عندي سويا سايا چوان با أولين ياغين يوم بر كاتتا ودا أكاونتو لايف بروف ازري متاوت ماسنو كاتتا ودا أكاونتو برون سياسك با يمي أساي فيديو ياسايا چوان ماسنو عنديت برون ياغين يوم عندي دمو ودا أكاونتو عندي تاسك با يميلو مولو پروسسون كسو تايو تالا چو ماسنو فيديو تنش لي رازي ميشلال جن مولو فيديو بتكتاتلو لان انتو تكم نو ماسنو عندي دمو يسون يوتيوب چانل يجا باچو پليز ولاتون سپورت ارگوت ماسنو سبسكرايب يارا گاچولت لانيم چانل على ديسكون اكو دمو سبسكرايب ماراغاچو دارسو مالسنو يلايك فام ملكتن تلك ماراغاچو دارسو كومنتو كتاالاچو كومنت ماراغاچو اندارسو مالسنو اسي جوكر يميلون انا يالن قاون قطا ود فيديو سلام تينا استلينو دي واتساب تيوب يوتيوب شانال بيت سبوچي اندمنا اللاچو لين مي بتام دهناني زاري زي شانال يتگنيو شانال لماستواوكني شانال اسم جوكر اونلاين ورك يبالال مالتنو انديوم حارف اونلاين سرا يجيلاچو متچالو لنانتا بتام يتقماچوال بياسبكوت انديو ليتوبيايان بتام يميتقم اونلاين سرا ني ميكفلون بكريپتو كرنسي نو برون ياوطام سلوني ماساياچو كن ماراگاگچو پليس ولول مولو فيديو مكتاتلاچو اندازنغو انديوم ميهنياون شانال اهون يالاچو بتني واتساب تيوب ቻናልን ሰብስክራይብ ማድረጋችሁ እንዳዘነጉ እንዲሁም ለባሳፕ ዩቲዩብ ቻናል ቤት ለባለቤት በጣም ከልብ ማመሰግናለሁ ይሄንን ቪዲዮ ሰርች እንድለቅ ስለተባበረኝ ማለት ነው የቻናሉን ሊንክ ከዲስክሪፕሽን ላይ ታገኙታላችሁ ከዛ በኋላ ይሄኛው ሊንክ ደግሞ ከዲስክሪፕሽን ላይ እንደዛው አስቀምጥላችኋለሁ ማለት ነው አፕሊኬሽኑን ለማውረድ የሚጠቅመን ሊንክ ነው ማለት ነው ፕሌይ ስቶርም ላይ አፕሊኬሽኑን ታገኙታላችሁ ፕሌይ ስቶር ላይ ሰርች ማድረግ ምናምን እንትን ካላችሁ ደግሞ እዚህ ጋር ይሄንን ሊንክ ከተታ ተናኩት ወደ ክሮማቹ ነው ማለት ነው የሚወስዳችሁ ልክ ክሮማቹ ጋር ከወሰዳችሁ በኋላ አሁን ያከበኩባትን ዳውንሎድ ፖፕ ስቴላር የምትለዋን ነው ማለት ነው የምትነኩት በቀይ ያለችው ልክ እሷን ስትነኩ ቀጥታ ወደ አፕሊኬሽኑ ያመጣችኋል ማለት ነው እንደምትመለከቱት አፕሊኬሽኑ ይሄ ነው በጣም የሚከፍል ነው በኤክስኤልኤም በሚባል የክሪፕቶ ከረንሲ አይነት ነው ክሪፕቶ ከረንሲዎች እየጨመሩ ስለሆነ እነ ቢትኮይንም አሉ እኔ ቻናል ላይ በጣም ብዙ ስለ ቢትኮይን ምናምን አሳይቻለሁ እዚህም ደግሞ ብሩን እያወጣው ስለሆነ የማሳያቸው ፕሊስ ሙሉ ቪዲዮውን ተከታተሉ ሻን ወደ አፕሊኬሽኑ እሺ ጓደኞች አሁን እንደምትመለከቱት ነው እዚህ ጋር ዳውንሎድ አድርጌ ኢንስታል ካደረኩ በኋላ ልክ እንደዚህ ይመጣልኛል ማለት ነው ይሄ ነው ፖፕ ስቴላር የሚባለው አፕሊኬሽን ቀጥታ አሁን አፕሊኬሽኑን ከፍተዋለን ያው እንደነገርኳችሁ ጌም እየተጫወትን ነው አፕሊኬሽኑን እንትን የምንለው ከዚህ በፊት እንደዚህ አይነት ሌላ አይነት ጌም ነበርና ሳውንድ ሁላጥፋው እንልክ እንደዚህ አይነቱ ነው ግን ይሄ ያው ኦንላይን ነው የሚሰራው እንደነገርኳችሁ ከዛ እዚህ ጋር ዋሊት የምትለዋ ነው መጀመሪያ መግባት ያለብን ያው ዋሊታችን ምናምን ብር የምንቀበልበት መንገድ ለማስገባት ማለት ነው ቀጥታ ዋሊት የምትለዋን ከነካን በኋላ ልክ እንደነዚህ አይነት አድሶች ይመጡላችኋል ከላይ እዚች ጋር ከበኩባትን ኤክስ የምትለዋን ነው የምትነኩት ማለት ነው እናንተ ላይ እዚች ላይ እንደምትመለከቱት አሁን ያከበኩባት ማለት ነው ከዛ ኤክስ የምትለዋን ከነካችሁ በኋላ ሳይን ኢን የምትለዋን በጎግል አንደኛ ሳይን ኢን ማድረግምቹ ወይ በጎግል ነው ወይ በፌስቡክ ነው ወይ በፎን ነምበራችሁ ነው ግን እኔም ክራችሁ በሳይን ኢን ዊዝ ጎግል የሚለውን አርጋችሁ በዚህ ሜላችሁ ሳይን ኢን ብታደርጉ ነው ልክ አሁን ሳይን ኢን ዊዝ ጎግል የሚለውን ስከነካሁት በኋላ ቀጥታ ልክ እንደዚህ ነው ኢሜሎችን ዘረዘረልኛል ማለት ነው ስልኬ ላይ ያሉትን ኢሜሎች እሺ ጓደኞቼ ልክ ኢሜላችሁን ከዘረዘረላችሁ በኋላ ሳይን ኢን ማድረግ የምትፈልጉበትን ኢሜል ትመርጡለታላችሁ ማለት ነው አንድ ኢሜል ካላችሁ አንድ ኢሜሉን ያንኑ ትመርጡለታላችሁ ብዙ ኢሜሎች ካሏችሁ ግን ደስ የምትፈልጉትን ኢሜል ትመርጣላችሁ ሳይን ኢን እንዲያደርግላችሁ ወይንም አካውንቱን ለመከፈት የምትፈልጉበትን የኦንላይን ወርክ የምትሰሩበትን ኢሜል ትመርጡለታላችሁ ማለት ነው ከዛ ልክ እንደምትመለከቱ ጓደኞቼ ልክ ሳይን ኢን አድርጎ ከጨረሰ በኋላ ማለት ያው ሳይን ኢን ምለው ያው ከዚህ በፊት አካውንት አለ እንዴ እንዳትሉ ምንም አካውንት የለኝ ያው ኮንቲኒው በሚለው በተካው ጥሩ ነው ሳይን ኢን የሚለው ማለት ነው ልክ አሁን እንደዚህ ተመጣልን በኋላ ቀጥታ ዩዚ ካሁን እንትን ባራት ማዘን ያከበኩባት ኢንተር ኮይን ቤዝ ኢሜል ነው የሚለን ኮይን ቤዝ ኢሜላችን ነው የምንከፍለው የምናስገባለት ኮይን ቤዝ ኢሜል ስንከፍት ኮይን ቤዝ አካውንት ስንከፍት ኢሜልና ፓስወርድ ግድ ነው እንደምታውቁት ኮይን ቤዝ አካውንት ላላችሁ ሰዎች ለሌላችሁ ሰዎች ቪዲዮ ሰርች ይላችኋለሁ የተለያዩ ቪዲዮዎችም አሉ ከኔ ውጭ ማለት ነው እነዛም መመልከት ትችላላችሁ ልክ ኢሜሉን እዛ ጋር ስከፍቱ የነበረውን ኢሜል ነው እዚህ ጋር ሆነ የምታስ
ያስገቡለት እዚህ ጋር ማለት ነው እና ደግሞ የሚከፍላችሁ XLM በሚባል የክሪፕቶ ካረንሲ አይነት ነው ስለዚህ ብሩን ያወጣው ስለሆነ ማሳያችሁ ሙሉ ቪዲዮ መከታተላችሁ እንዳትዘነጉ ማለት ነው እና ምን ልላችሁ ፈልጌ ነው ጓደኞቼ የኮይንቤዝ የሚከፍለው በኮይንቤዝ ብቻ ነው ስለዚህ የኮይንቤዝ ኢሜላችሁን ታስገቡለታላችሁ ማለት ነው لكن ياهون ايميلين كاسكباهو لو بوهالا يوزيشي غا سيف اكاونت انفو يمتلوان نو منكالت قد تاهوني سيف اكاونت انفو ميلون نكاوت ጓደኞች አሁን እንደምትመለከቱ አካውንት ኢንፎ ሰክሰስፉሊ ብሎኛል ከላይ ደግሞ ለማረጋጋት ወደ ኮይንቢዝ ያው ምንም ሳንቲም የለውም 0.00000 ከፊቱ 0 ያለበት አንድ XLM ልኮልኛል ማለት ነው ያው ብዙም ብር ምንም ብር የለውም ውስጥ ማለትም በጣም ይወረደ ነው 0.000 ምናምን ዶላር ነው ግን ቢሆንም አካውንት እናንተ መሆን ለማረጋጋት ነው ስለዚህ አሁን ከኮይንቢዝ ኢሜልም ደርሶኛል እዚህ ጋር እንደምትመለከቱት እሺ አሁን ቀጥታ ወደ ኋላ መለሳለሁኝ ማለት ነው ጌሙን ለመጫወት አሁን አካውንታችን ተካፈራ ስለዚህ እዚች ጋር ሆነ ያከበኩባት ኒው ጌም የምትሏ ነው መነካው ከዚህ በፊት እንደዚህ አይነት ጌም ተጫውታችሁ ሊሆን ይችላል በጣም ብዙ አሉ እንደነዚህ አይነት ጌሞች ማለት ነው ግን በመሃል ያው አድስ ማየት ግድ ይላችኋል ማለት ማስተዋቂያዎች ማለት ነው ስለዚህ እነዛ ማስተዋቂያዎች ማየት ግድ ይላችኋል እኔ ያው ማስተዋቂያዎቹን አይችልም ማለት እሺ ጓደኞች ማስተዋቂያው ልክስ ጨርሱ እንደዚህ አይነት አሁን ያከበኩበት ኤክስ ይመጣላችሁ ነው የምትነኩት ማለት ነው ልክ አሁን እኔ ኤክስ የምትሏን ነካታለሁ ማለት ነው ልክ አሁን ኤክስ የምትሏን ከነካው በኋላ እንደዚህ ነው የሚያመጣልኝ ማለት ነው ጌሙን ከዛ ምንድነው የምታደርጉት አሁን እዚህ ጌም ላይ አሁን ለምሳሌ እዚህ ጋር ሁለት ቀዮች አሉ ከሁለት እና ከሁለት በላይ አንድ አይነት ጎን ለጎን ያሉ እንትኖች ሲኖሩ እነሱን ዳብል ክሊክ ማለት ሁለት ጊዜ ነው ክሊክ የምታደርጉት ስታደርጉ የተለያዩ ስትሮፕ የሚባል አለ እዚህ ጋር እንደምትመለከቱት ስትሩፕ ነው የሚሰጣችሁ ከዚያን ስትሩፕ ወደ XLM ቀይራችሁ ወደ አካውንታችሁ ትልኩታላችሁ በጣም ቀላል የሆነ መንገድ ነው አሁን አካው ወደ አካውንቴ ብሩን እያስላኩ ስለማሳያችሁ ሙሉ ቪዲዮውን ተከታተሉኝ ማለት ነው እሺ አሁን ዳብል ክሊክ አሁን እንደምትመለከቱት አንድ ሁለት ጊዜ በንካት ማለት ነው ያው ዳብል ክሊክ አሁንም እንደዚህ ሁሉን በቃ አንድ አይነት እንላችሁን በሙሉ ሁለት እና ከዛ በላይ ያሉ አንድ አይነት እንትኖቹን ዳብል ክሊክ ያደረኩኝ እንትን ማፈንዳት ማለት ነው በቃ ባጭሩ እሺ አሁን ያው እንደምትመለከቱ በጣም ቀላል የሆነ ጌም ነው እናንተ እንኳን ባትጫወቱት ቤተሰቦች ጻን ምናምን ካሉ ለነሱ ሰጣችኋቸው እነሱ የተጫወቱላችሁ እናንተ ስራ ቦታ ምናምን ትሄዱ ከሆነ ማለት ነው በቃ እነሱ ተጫውተውላችሁ በቃ በትንሹ በጣም ብዙ ብር ማግኘት ትችላላችሁ ማለት ነው በቀላሉ መንገድ ስለዚህ በጣም የሚገርም አፕሊኬሽን ነው ተጠቀሙት የአፕሊኬሽኑን ዳውንሎድ ሊንክ ከስር ዲስክሪፕሽን ላይ ይቀመጥላችኋል ማለት ነው አለበለዚያ ኮይንቢዝ ጋር እንትን ይሄ ፕሌይ ስቶር ጋር ይቅርታ ታገኙታላችሁ ማለት ነው ኔክስት ሌቭል አር ዩ ሬዲ ይላል ጎ የሚለውን ከነካችሁ ወደ ኔክስት ሌቭል ይወስዳችኋል ኦኬ የሚለውን ከነካችሁ ደግሞ እዙ ነው የምቀሩት ማለት ነው ስለዚህ እኔ አሁን ጎ የሚለውን ስነካ እንደዚህ እንደምታዩት ማስተዋቂያ መጣልኝ ኤክስ የምትለዋን ነክቺ ወደ ስቴጅ 2 ገባሁኝ ማለት ነው ያው ትንሽ ልጫወትና ያው ብሩንም አንድ ላይ እናወጣዋለን ብሩን ስናወጣ ያለው መንገድ ምናምን ሁሉን ነገር እዙ አሳያችኋለሁ የኮይንቢዝ አካውንት አከፋፈል ከፈለጋችሁ ምን ቻናል ላይ አለ ቅድም እንዳያችሁት የኔ ቻናል ጆከር ኦንላይን ወርክ ይባላል ሊንኩን ከስር ዲስክሪፕሽን ላይ ታገኙታላችሁ ሰርች ብታደርጉ ዩቲዩብ ላይ ጆከር ኦንላይን ወርክ ብላችሁ የኔ ቻናል ነው መጀመሪያ ላይ ይመጣላችሁ ማለት ነው እሺ አሁን ትንሽ ተጫውቼ ልምጣ ለአንድ ለሶስት ደቂቃ አካባቢ ኖቺ አሁን እንደ ወደዚህ ወደ ዋሌት ገብቼ ደግሞ አሁን የሰበሰብኩትን ስትሩፕ ለማየት ነው ማለት ነው ቀጥታውን እዚህ ጋር ወደታችሁ እርጂ እንደምትመለከቱ ስትሩፕ ከሚለው በታች 41780 ስትሩፕ ሰብስቤያለሁ ማለት ነው በ3 ደቂቃ ውስጥ ብቻ በጣም ብዙ ነው የሚከፍለን ማለት ነው እና ይሄ አፕሊኬሽን ያው ግን ስትሩፕ ማለት 41780 XLM ማለት አይደለም እሱን ያው ራሱ ሪዲም አድርጎ ሲልክላችሁ የምትመለከቱት ይሆናል ማለት ነው ማክሲመም እዚህ ላይ መሰብሰብ የምትችሉ 30 ሚሊዮን ነው ማለት ነው ጓደኞች ማለትም 3 ሚሊዮን መሰለኝ እና ልክ እንደዚህ ያን ያክል ብቻ ነው መሰብሰብ የምትችሉ ከዛ በኋላ ብቻ ሳይሆን ያው 30 ይሄኛው 3 ሚሊዮን ካወጣችሁ በኋላ እንደ አዲስ መሰብሰብ ትችላላችሁ እንጂ 4 ሚሊዮን ወይ ምናምን አንድ ጊዜ መሰብሰባችሁም ግን 3 ሚሊዮኑን ከሰበሰባችሁ በኋላ ካወጣችሁ በኋላ ደግሞ እንደ አዲስ 3 ሚሊዮን እየሰበሰባችሁ
ማጣት ቻላችሁ ማለት ነው። ለምን ቪዲዮ ማሳየት ያስፈልገብኝ ምክንያት ደግሞ እንደምታቆት ክሪፕቶ ከረንሲ በየጊዜው እየጨመረ ነው። ስለዚህ ያው ክሪፕቶ ከረንሲ ላይ ሁላችሁም መስራት አለባችሁ። ከፔፓል ከፒዮነር ከሁሉም በላይ እና ቢትኮይን ቻናል ላይ ተላዩ በቢትኮይን የሚከፍሉ ኦንላይን ስራዎችን ብሩን ያወጣው ከፔመንት ፕሩፍ ጋር ሳይቻለሁ ብዙዎች። ስለዚህ ቻናሌን ሰብስክራይብ ማድረጋችሁ እንዳትዘነጉ። አሁን ሂዳችሁ እና ልክ እንደነ ቢትኮይን ኢቴሪየም ላይትኮይን ምናምን እንደነዚህ አይነቶቹን የክሪፕቶ ከረንሲ አይነቶች ላይ መጠናከር አለባችሁ ማለት ነው። እሺ አሁን ቀጥታ አሁን እዚች ጋር ብሩን ወደ አካውንታችን ለማስላክ ክሌም የምትሏን ነው ምንነካው ማለት ነው። ልክ አሁን ክሌም የምትሏን ስነካት ክሌም ዩር 41780 ስትሩፕ ቱ ፕሪቪው ፒፕል ስፓሚንግ ዩ ካን ኦንሊ ክሌም ዋንስ ኤቭሪ 3 ዴይስ ይላል። ይህ ማለት ምን ማለት ነው? ስፓሞችን ወይንም አጭበርባሪዎችን እንትን ለማለት ለመቆጣጠር ሲባል አንዴ ቪውዝ ድሮ ካደረጋችሁ በኋላ ወይንም አንዴ ብሩን ካወጣችሁ በኋላ ከሶስት ቀን በኋላ ነው ማለት ነው ብሩን ማውጣት የምትችሉት። ማለትም ዛሬ ሰኞ ካወጣችሁ ማክሰኞ፣ ሮብ፣ ሐሙስ ነው ማለት ነው ማውጣት የምትችሉት። ስለዚህ በየሶስት ቀኑ ነው ማውጣት የምትችሉት ነው የሚለን። ስለዚህ በዚህ ስለምንስማማ የስ ኦፍ ኮርስ የምትሏን እዚች ጋር አሁን ያከበብኩባትን ትነኳታላችሁ። ከዛ በኋላ ፕሊስ ዌት ይለናል፣ ትንሽ እንጠብቀዋለን። ከዛ ሁን እንደምትመለከቱ ሪካፕቻ ወይንም ካፕቻ ሶልቭ ይሄ አይ አም ኖት ኤ ሮቦት የምትለው ሮቦት አለመሆናችሁን ለማሳየት ያመጣላችኋል ማለት ነው። ያው ኦንላይን ወርከርስ ሆናችሁ ስለ ካፕቻ ማታውቁ የምትኖሩ አይመስለኝም። ቢያንስ እንኳን ብዙዎቻችሁ ስለ ካፕቻ ታውቃላችሁ። ስለዚህ አሁን ካፕቻውን ሶልቭ ታደርጋላችሁ ማለት ነው። ኢንተርኔት ስላስቸገረ ታይም አውት ብሎ ነው እንደ አዲስ እንትን እለዋለሁ ማለት ነው። ከዛ ካፕቻውን ሶልቭ አድርጌ ልመለስ። እሺ አሁን ካፕቻው ከመጣላችሁ በኋላ አሁን ባይስክል ነው ያለኝ አይደለ? ስለዚህ ባይስክሎቹን ብቻ እንደዚህ ሰሌክት አድርጌ ኔክስት ልዋለሁ ማለት ነው። ከዛ በኋላ ክሮስ ዋልድ ነው ያለኝ እነዚህ ናቸው እነዚህ። ስለዚህ ቬሪፋይ የሚለው ነካለው ሰሌክት ካደረኩ በኋላ እነሱ። ከዛ ፕሊስ ዌት ይለኛል መልሶ ወደዚህኛው ይመልሰኛል ማለት ነው። ያው ሌሎቹ ብዙውን ጊዜ ከአንድ ቀን በኋላ ከ24 ሰዓት በኋላ ምናምን ይላሉ፣ ግን አሁን ይሄ እንደምትመለከቱት ክሌም ሰክሰስፉሊ ብሏል ማለት ነው። እንደምትመለከቱት ክሌም ሰክሰስፉሊ ብሏል። ከላይም ደግሞ ፖፕ አፕ ሜሴጅ ወይንም ከኮይን ቤዝ እንደምትመለከቱት እዚህ ጋር 0.004178 ኤክስኤልኤም ተልኮልሃል የሚል ሜሴጅ ደርሶኛል ማለት ነው። ኮይን ቤዝ ላይ ገብቼ ደግሞ ላሳያችሁ። ከዛ በኋላ ይኸው አሁን እናንተ የሚላክላችሁ ልክ ኮይንቤዝ ላይ ሲገቡ ልክ እንደነዚህ መጀመሪያ ሆም ፔጅ ውስጥ ነው የሚያመጣችሁ ማለት ነው። ከዛ ይኸው እዚህ ጋር አሁን ከስር ያለችውን አሁን ያከበኩባትን ፐርፎርማንስ የምትለዋን ነው የሚተነኩት ማለት ነው። ልክ ፐርፎርማንስ የምትለዋን ከነካችሁ በኋላ ስቴላር ሉሚኔትስ የሚለውን ነው የምትነኩት ማለት ነው። ስቴላር ሉሚኔትስ በሚባል የእንትን አይነት ነው። አንድ ኤክስኤልኤም 0.63 ሳንቲም ነው ማለት ነው። ስለዚህ 30 ሚሊ ማለት ቢያንስ እንኳ ወደ 3 ኤክስኤልኤም ነው ማለት ነው። ያንን ቢያንስ በ3 ሰዓት ውስጥ ወደ 3 ኤክስኤልኤም ማለትም $1 ወደ $1.8 አካባቢ መስራት ትችላላችሁ ማለት ነው በአንድ ጊዜ። ስለዚህ አሁን እንደምትመለከቱት ያው እኔ እንኳን ብዙም ያን ያክል ብር አልተቀበልኩ ማለት በ3 ደቂቃ ውስጥ እንዴት ነው ብር በጣም ብዙ ብር አልሰራሁም። በጣም የወረደ ሳንቲም ነው የሰራሁት፣ ግን ቢሆንም ለእናንተ ለማሳየት ያክል ቶሎ ስላወጣሁት ነው እንጂ ቢያንስ እንኳን እንደው ቁጭ ብዬ ለ10 ደቂቃ ብጫወት ይሄን ጌም ሀሪፍ ቢያንስ እንኳን $0.01 $0.03 አካባቢ ወይንም በኢትዮጵያ ወደ 2 ብር አካባቢ በ10 ደቂቃ ውስጥ አገኝበት ነበረ ማለት ነው ጓደኞች። ስለዚህ ጓደኞች ይሄ አፕሊኬሽን እንደተመቻችሁ ተስፋ አደርጋለሁ። ቪዲዮም እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ አሁን ያላችሁበትን ባሳፕ ቲዩብን ማለት ነው ይሄንን ቪዲዮ እንድሰራ እንዲሁም ቻናሌን እናንተ ጋር መጥቼ እንዳስተዋውቅ የፈቀደልኝን የባሳፕ ቲዩብን ባለቤት በጣም አመሰግናለሁ። የእሱን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። ይሄን ቪዲዮ ላይክ አድርጉ፣ ኮሜንት ላይ ያልገባችሁ ነገር ጠይቁ፣ እሱም እንመልስላችኋለን ማለት ነው። የኔንም ቻናል ከስር ዲስክሪፕሽን ላይ ሊንኩን ታገኙታላችሁ።